ሰላም ሰላም ቤተሰቦች እንግዲህ እንደምትያዩት እንግዲህ እነዚህ የምትያቸው የአርት ስራዎች እንግዲህ እኔ የምሰራቸው የአርት ስራዎች ናቸው የተለያዩ አይነት ዲዛይኖችን እንግዲህ በአትክልቶች ይሰራለሁ ከነዚህ መሀል እንግዲህ እነዚህ የምትያቸው ዲዛይኖች የኔ ናቸው እስኪ በደንብ እንጆ እያረጋቸዋቸው እንግዲህ እጅግ በጣም ውብ የሆኑ ናቸው እንግዲህ ኢትዮጵያ ውስጥ እንደዚህ አይነት ነገር ቢሰፋ ና በተለያዩ ቦታዎች በተለያዩ አካባቢዎች ደግሞ ቢሰሩ እጅግ በጣም ውበት መስጠት የሚችሉ ናቸው እና ሁሉም ሰዎች በተለይ ቤታችሁ ውስጥም በቀላሉ እንደነዚህ አይነት አትክልቶች እየተከላችሁ የተፈለጋችሁትን አይነት ቅርጻ መስራት የምትችሉበት ሚንሳለ ና በተጨማሪ ደግሞ ከዋጋም አንጻር እነዚህ በጣም ትንንሽ ናቸው ኦልሞስት አሁን ይሄ አንዱን የዚህን ዱራታ ስትገዙ ከሰላሳ ብር ባልበለጠ ዋጋ ገዝታችሁ እናንተ ትሪት እያደረጋችሁት እየተንከባከባችሁት በእንደዚህ መንገድ ቅርጻ እየሰራችሁ ላይናችሁ ተጨማሪ ውበትን መፍጠር ትችላላችሁና እና እስኪ ጎብኘት ጎብኘት ታርጉት እስኪ አሁን ቺ የምትያት ጎጆ ቤት አለች እንዲሁም ደግሞ ቺ አሁን ፍለፊት የምትያት እንግዲህ ጀልባ ነች ጀልባ ነች ቲንክ መርከብ ቅርጽ ያላት ነች ገና አላለቀችም የተሰራሽ ነው ከላይ ኮንቴነር ነው ከስር ደግሞ የተቀመጠበት ነው እና ብዙ አይነት ቅርጻ ቅርጾች አሉ እንደዚህ እንደምታያት ውብ የሆነ ስራዎችን መስራት ይቻላል በአትክልቶች ማሳመር ይቻላል ግቢን ማስዋብ ይቻላል ትልልቅ ሆቴሎች ድርጅቶች ያላችሁ ሰዎች ደግሞ የበለጠ ለሆቴላችሁ ለድርጅቶቹ እንደዚህ ብትሰሩ ሞር ተመራጭ ይሆናል ሌላው በተጨማሪ ደግሞ መጫወቻዎችን መስራት ይቻላል መጫወቻዎችን እንዴት ነው መስራት የምንችለው መጀመሪያ ፕላን እናደርጋለን ፕላን ካደረግም በኋላ ያደረግነውን የተለያዩ እነዚህ ልክ እንደ አባሮሽ ድብብቆች አይነት እንትን አላረላ ልጆች አሁን አባሮች የሚጫወቱበት ሲስተም ወይም ደግሞ ድብብቆች የሚጫወቱበት የእሱ አይነት አትክልቶቹን በሴንትራል ሴንትራል እየተደረገ እየተተከለ ከዛም በዛ ውስጥ ልጆች እየተሯሯጡ የሚጫወቱበት ለትልልቆችም ጭምር ይሆናል በነገራችን ላይ እሱን እንደም ኢትዮጵያ ውስጥ አንድ ትንሽ ሀይሌ ሪዞርት ዘዋይ ላይ አይቸዋለሁ እና የእሱ አይነት ስታይል እያደረጋችሁ መስራት ትችላላችሁ ማሳመር ትችላላችሁ እንደምታዩት ይሄ በጣም በአይነቱ ልዩ ነው ልዩ ነው እንደምታዩት ግሪን ነው ግሪን ከመሆኑ ባሻገር ደግሞ ቅርጻ ቅርጾቹ ደግሞ ራሳቸውን የቻለ የውበት አላቸው በ ተጨማሪ ራሱ አትክልቱ ራሱ ውበት አለው በይበልጥ ግን ውበቱ የሚጨምረው እንዴት ነው ሲሰራበት ነው እንደዚህ አርት ስራዎች ሲሰሩበት ውበት ይኖራቸዋል ሀሳቤ ከተመቻችሁ እንግዲህ ዩቱብ አለኝ ዩትዩብ አለኝ ቲክቶክ ላይ ዩቲዩብ አለ ዩቲዩቤ ላይ ገብታችሁ አጭር ቪዲዮ አይታችሁ ላይክ ኮመንት ሰብስክራይብ አድርጉኝ እንዲሁም ደግሞ የቲክቶክን ፎሎ አድርጉ ንኪ አመሰግናለሁ